ይህ ግጭት እርስ በርስ በመጠፋፋት ዘላቂ በሆነ መንገድ የክልላችን ህዝብ ይጎዳል እንጂ በዘላቂነት የሚያረጋግጠው ሰላምም ልማትም አይኖርም። ይሄ ጉዳት እንዳይመጣ ሁላችንም ማስቀድመን ሰላማችን ለማስከበር የህግ የበላይነትን ለማረጋገጥ ያለውን ችግር በሰላምና በውይይት ለመፍታት አሁን መረባረብ ይገባል። በተለይ በመከላከያ ሰራዊት ያልተገባስን በመስጠት መርዘኛ ፕሮፓጋንዳ በመንዛት በጣም አስነዋሪና ጎጂ መሆኑን የክልላችን ህዝብ በደንብ መርምሮ ሊገነዘበው ይገባል። ሁሉም ልዩነት ያለው አካል ነፍጡን አቁሞ ወደ ሰላማዊ ውይይት በመመለስ በየደረጃው ከተቋቋመው የሀገር ሽማግሌ፣ የሃይማኖት አባት፣ የህዝብ ተወካዮች፣ ወጣቶች እና የሚመለከታቸው አካላት ጋር ውይይት ያደረገ ችግሩ የሚፈታበትን አቅጣጫ ነድፎ መረባረብ ይገባዋል። የክልላችን ህዝብ በየደረጃው ሁሉም ያገባዋልና በየአካባቢው ያለውን ትንኮሳ ባስቸኳይ በማቆም ወደ ሰላማዊ ውይይት ምክክር እንዲመለስ እና ክልላችን የተረጋጋ ሆኖ እንዲቀጥል ጥሬን አስተላልፋለሁ።